هشام ይህ የጥቁር እንግዳ ፕሮግራም ነው። የዛሬ እንግዳ የቀድሞ ኢንተርናሽናል ዳኛ በቀለ ኪዳኔ ናቸው። በቀለ ኪዳኔ እንግዲህ ቆራጥ ዳኛ ናቸው፣ ደፋርም ናቸው። ህግን ያለመወራረም ቢተረጉሙ በስፖርት ቤተሰቡ የተወደዱና የተመሰገኑ የሚታመንባቸውም ዳኛ ናቸው። አራት ጊዜ በተከታታይ ኮከብ በማለትም ተሸልሟል። ዛሬ እሳቸው እንግዳችን ናቸው። እንኳን ደህና መጡ ተወቀለ። ረጅም ዓመት አሜሪካ ኖረሃል፣ ዳላስ። በቅርቡ ወደ አዲስ አበባ የመጣው ለረፍት ነው ወይስ? ሁለቱንም አንድ ላይ ቢዝነሱም ረፍት። የመጣሁ ማለት ነው። ጥሩ። እንግዲህ ረጅም ዓመት ነው በዳኝነት የቆየው። ትምህርትና እንደው ትውልድን ነው ወዳኝነት እንምጣ እስኪ። ትውልድ አካባቢ ሰፈርን የት አካባቢ ነው? እንግዲህ ትውልድ ስፍራ መቁጠር ከተያዘ ብዙ ቦታ ልትል ትችላለ። ግን እኔ የተወለድኩት ቤተሰቦቼ እንደነገሩኝ የካ አቦ የሚባል ቦታ በዚህ በላይ የካ አባዶ ነው። የካ አቦ እዛ ነው የተወለድኩት። እንግዲህ ይሄ ምችም ተፈጥሮ ሲለዋወጥ የሚያመጣ ቦታ አለ። ከዛ ተክለ ሃይማኖት አደጉ ቄስ ትምህርት ቤት በመማር ተክለ ሃይማኖት፣ ከዛ እንደገና ተመልሼ ወደ 4 ኪሎ ከወላጆቼ ጋር መጣሁ። እዛ ሆኜ ተፈሪ መኮንን ትምህርት ቤት ኤሌመንታሪ እስከ 8ኛ ተማርኩ። እዛ እንደው ከነማ እንደው አብሮ የተማሩ ሰዎች የምታውቃቸው በክፍልም በምንም ቢታወቁ ሰዎች? በተለይ በጣም በቅርብ ጓደኛ የቅርብ የክፍል ባልደረባ የነበረው ደበበ እሸቱ ነው። አርቲስት ደበበ እሸቱ። ደበበ እሸቱ ጋራ በተለይ አራተኛ ክፍል ዲ ውስጥ ሆነን እንደው ጥሩ ረባሾችም ነበር እና ወደ 8ኛ ስንዘዋወር ቅጣቱ ነበር። ቅጣት ምን አይነት ቅጣት ነው ያኔ የነበረው? ቅጣት አንድ ጠንካራ አስተማሪ፣ ኃይለኛ አስተማሪ ነበሩን። አቶ ይጥና ይባላሉ። በጣም ግሩም ሰው ናቸው፣ ግን ኃይለኛ ናቸው። ይሄ ቀልድ ምናምን ኩስትር ያሉ ናቸው። ትንሽ ብቻ ስንንጫጫ፣ በተለይ አንድ ጊዜ እኔ እና ደበበን ግራና ቀኝ አንበርክከው ፔሬዱን አስጨርሰውናል። አርባ አምስት ደቂቃ አንበርክከውን እጃችንን ዘርግተን 45 ደቂቃ አሳልፈን ከባድ ቅጣት መንበርከክ። አንደኛ መንበርከኩ የዛን ጊዜ መምህር ካልቀጣህ ከቤተሰብ እንደውም በላይ የሚቀጣ የሚያርም የሚያስተካክል መምህር። ቅጣት አይነቶቹ ምን ምን ነበሩ? መንበርከክ አንዱ ነው። ቅጣት አይነቶች እንደ እሱማ ይሄ ችንጋ፣ በተለይ ዳይሬክተሮቹ ዝፌል እና ችንጋ ጎማ ነው አይደለም ችንጋ ምንድነው የመኪና ጎማ እንትን ወፍጮ ሲፈጭ የሚያሽከረክረው ችንጋ፣ እሱ የተቆረጠ ሽቦ አለው ራሱን እንደ ላስቲክነትም አለው። እጅን ሰርግተ ውስጥ እጅን ትገረፋለ፣ ካሰኘም ቂጥህ ላይ ቸብ ትደረጋለ እስኪ ለበልብ እና እንደዛ ነው ጊዜያችንን ያሳለፍን። እስከ ስምንተኛ እንደዛ ነበር። በኋላ እኔ ሃይ ስኩል ወደ ምኒልክ መጣሁ። ደበበና ደግሞ አንድ በቅርብ ጓደኛችን ይጥና የሚባል ነበር፣ እሱ አብሮ ተያይዘው እንትን አየር ኃይል ሄዱ። ከዛ በኋላ ግንኙነታችን እየራቀ ሄደ። ስንገናኝ በየትምህርት ቤቱ መዘግቡ ነበር። አየር ኃይሎች ባህር ኃይል፣ አየር ኃይል እየመጣሉ ትምህርት ቤት። አንተ አልተመዘገብክም? ፖሊስ፣ ክብዘኛ ካዴት፣ ጦር ሰራዊት፣ ገነት ጦር ትምህርት ቤት የሚባለው እነሱ ይመጣሉ። በየአመቱ ይመለምላሉ፣ የሚፈልግ ይሄዳል። እንደዛ ነው። እሱ ከስምንተኛ ወደ ቴክኒሽያንነት ነው መሰለኝ እነሱ እዛ ሄዱ። ምኒልክ መጣው። ቆይቼ እኔም ወደ 11ኛ ክፍል እንደጨረስኩ ኤርፎርስ ፓይለትነት ተመዝግቤ ነበር። ግን ቤተሰቦቼ በእናቴ እጅ ብቻ አድግ ስለነበረ እንደው እሷ ልጄ እንደው እንዴት ጠዋት ማታ አውሮፕላን ባረፈ ቁጥር ሰማይ እያየሁ
لنور نووي باكن ستلي يتمزقب كتن كارو بزاوت اتشكارو كتمار بي كواس متعوثون بزي مسلين يقول نو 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 كواس توعثا اند جو كذابة فيت تفاري مكون انت مرتبيت بتأمي درجة سبورت انت نبارو ليلو چم من كوكبت با ان ممرام ما زلت ان يولتين درجة ان ونجيت ان داق ما منيلك دم بنياتيم بدم بيامة تندو دولا همي سنة زربت تنكارا تيم نبارو عندنا ديفيزيون ولتنيا سوستنيا هسانا تندمو نياني زانجزيال يمالا ملو نبار يا ايه تشوشو نياندمو يازاقا جون نبار ناندا ستوصالو عند سوماني نيجي نبارا سمون بچار زنقاوت بزانجزي وكا وقرقر وزاوتو كارا اسو لهولت كترنا لسوات كتر يا زغاي جاي نبل وهلا اندزي بيت ساورا ناتي اهونم انتو انديت درو سبورت بتلي كامبولوجو كواس تاوتا اي يتن يوروولوجو نو ميلوت يا دبدب منا منا الله ولاجوچاچن اندزا نو ياسو انيا وطاتوچو تماروچو كن متواوت منفلق نبا نبزو غزي بتلي اندزا حسابي من نبارا بتلي አቶ ይነቃቸው ዛ ተፈሪ መኩንን አንደኛ ሜዳ የጎርጊስን ቡድን ያሰለጥኑ ይመጣሉ ወዛን ጊዜ በቃ ይላቋርጥና አንደኛ ሜዳ አልካንድ አንደኛ ሜዳ ስንት ሜዳ ነው ያለ ሰባት ሜዳ ነበር ተፈሪ መኩን ትምርት ቤት ውስጥ እሺ ሰባት ኳስ ሜዳ ሌላም አለ የቮሊቦል ሜዳ አለው ይሄ ደግሞ የጅዋ እግር ኳስ ነው ማለት እግር ኳስ የእግር ኳሱ ሜዳ ብቻ ሳይሆን አሁን ትምርት ቤቶቹ ቁም ሜዳ ይላቸው ብዙዎች አይ ቲንክ በቀደም ለታየው ተፈሪ መኮንን አንደኛ ሜዳና አንድ ሌላ ትንሽ ሜዳ ይዩ ድሮ ሶስተኛ ሜዳ ምንላት እሷናየው ሌላው ቤት ሰርቶበታል ብዙ እንትን ለእንጃ በኮሌጅ ደረጃ ነው አሁን ያለው መሰለኝ ቴክኒካል ኮሌጅ ነገር መሰለኝ አሁን ማከፍ ብሏል ግን አሁን ሰባት ሜዳ ስትል ሶስተኛ ሜዳ ስትል እዛኑ ጋር ሲደቃቸው እንት የሚያደርገው አንደኛ ሜዳ ነበር የሚያሰለጥነው ታዋቂዎቹ የዛን ጊዜ ነበሩት ነጠራ አለ እና ማን ነው ሻዋን ጊዜ ዛው ተፈሪ መኮንን ነበር እንትና ግን ፍሳህም ከምኒልክ ነው የሚመጣው ከምኒልክ ነው መንግስቱ ወርቁ ደግሞ ከመድኃኒዓለም ከአርበኞች አርበኞች ነው አርበኞች ነው የሚባለው እዛ ነው ከዛ ነበር የሚመጡት እና እሱን እና ያለን እንግዲህ እኛም ተገፋፋን እንደዚህ ለመሄድ ሐሳቤን ሰናግራት እናቴ አሁንም ተቆጣች እንደው ሴት ልጅ እንዳታሰኝኝ ባክን እዛ ካምቦሎጂ ድርጅት መሰብሰቢያ ነው አሉ ብላስ ተቆጣ ምን እንዳለ ይዳደረገ ኔ ደሞ ማድገው ሻሽር ነው እናቴ ልጅ በቃ በየሷን ፍላጎት ማሟላቱን ግዜ ፈልግ ነበር ኦኬ ና ያው ከዛ በኋላ ላይክ ቤተሰባችን አንድ አክቹዋሊ ትንሽ የድሜ ያጭርነት አለ እናቴም በልጅነቷ ነው የምትችው ወላጅናቷም እንደዚሁ የሷም አባት ማይጨው እነሱን ለሰራተኛ ትተው ሁለት ናቸው እናቴና እህቷ እነሱን ለላንድ ለሞግዚት ሰራተኛ ሞግዚት አድርገው የቦታቸውን ካርታ ሲይዘው በ30 ተገራብር ነው ያኔ ማሪያ ተሬዛ ትልቅ አስተውሻለሁ እሱን አሲዘው ለሴት ዮሴፍ እንድታሳድጋላቸው ትተይዳሉ ጣሊያን ገባ ይዛቸው ወደ አዳ ቦታ ነበራቸው እዚህ ከደብረ ዘይት ወረድ ብሎ እዛ ቆየቻቸው ጣሊያን ሲወጣ ተመልሶ 4 ኪሎ መጡ ከዛ የኔን አባት አግብታ ወደ ካ አቦ ሄደች ጣሊያን ሲወጣ ልክ ሲወጣ ጃንዌ ገቡ ሲባል ሚያዝያ 6 ነው የተወለድኩትና አስየ ዘጠኝ 33 አካባቢ አስመስልም አሁን 80 ምናምን እኮ አስመስልም በቃ ግን በእኛ እድሜ በእኛ ቤት 81 ጨረስኩ እንግዲህ ያ የስፖርቱ እንትን በተለይ ሬፍሪንግ በገባው ጊዜ የማደርገው ለምምድ ጠንካራ አድርጎ ምናልባት ወይም ከቤተሰብ እንትን ከጀነሬሽን የምትወስደው እንትን አለ እሱ ይሆናል 4 ኪሎ ትንሽ እናንተ አካባቢ ኃይለኛ
አራት ኪሎ በጣም ግሩም ሰፈር ነው። የፍቅር ሰፈር ግን ከሩቅ ሰው እኮ የሚያወራው በጣም የተደባዳቢ ምናምን ይላሉ። በዛ በሪ በከንቱ በወንዙ አካባቢ እሪ በከንቱ ካነሳልኝ ምንድን ለምንድን ነው እሪ በከንቱ የተባለ? እንግዲህ እንደዚህ ነው። ድልድዩ ስር ድሮ ቁማር እንደ ቁማር አድርገው ሶስት ካርታ የቀዩዋን ያየ ጥቁራን ያየ በዚህ ያለፈች ቼቺ አሁን የት ጋ ነው ያለችው ይላል። መንገደኛ መርካቶ ገበያ የሚወጣውም ሰው ብር ይዟል ያይና አንድ ሁለት ይሰጡታል። አገኛለሁ ይልና ያለውን የገበያውን ብር ሰብስቦ ይጨርሳል። ከዛ ከጨረሰ በኋላ ምንም የለ ነገር የለውም ብሎ ይጮሃል። እሪ ብሎ እሪ በከንቱ ነው ቀረ። በከንቱ ነው የሚጮኸው ለማለት ነው። ብሩን አስረክቦ አስረከበ በፈቃደኝነት እሪ በከንቱ ተብሎ የቀረው በዛ እንጂ በጣም ሰላማዊ ሰፈር አክቹዋሊ እዛ አካባቢ ያሉት የቤተ መንግስት ሰራተኞች ስራ ቤት ሰፈር ነው የሚባለው። አንዳንዱ ላይክ እንደ ሙካሽ ሰራተኞች፣ የነጭ ቤት፣ የቋሚዎች ምናምን የሚባል መንደር አለ። በዛ የተሰየመ የተቀመጠ ግቢ አካባቢ ያሉ ሰዎች ናቸው። በቃ የቤተ መንግስት ሰዎች ናቸው። ቤተ መንግስት የሚሰሩ መኖሪያ ቤታቸው ናቸው። እዛ አካባቢ ሆነ ቤተሰባቸው እዛ። እኛ እዛ የመጣ ነው እኚህ ማይጨው ሄዶ የቀሩት ያውም እኮ በገዛ ፈቃዳቸው ነው ተነስተው ልጃቸውን ሁለት ሴት ልጆች ለአቅመ አዳም ያልደረሱ በፈቃደ እንደውም ትንሿ ወደ አምስት ዓመቷ ነው። እንደዚህ አክስት እናቴ ግን 10 12 ትሆናለች። እነዚህን አገር ሲወረር አላይም ብለው ነው በውዴታ ተነስተው። ፖስታ ቤት ጸሐፊ ነበሩ የድሮ ፖስታ ቤት ተነስተውኝ ሰው ለሀገራቸው ሲሉ ዘመቱ። አሁንም እንደዛ አይነት አለ ይመስልኛል። የሀገር ፍቅር የሀገራችን አትጠቃ ምናምን የሚል እንደዛ አይነት ማለት ነው። ቅድም 4 ኪሎ ስናነሳ ምን መሰለው፣ ጌታቸው ዱላ እዛ ሰፈር ነው። እንግዲህ ጌታቸው የታወቀ ተደባዳቢ ነው። ካምቦሎ ጆንበል የትም ቦታ ችሎታ አለው። በእግር ኳስ በትምህርት ለቃልነት ነው። ጠብ ከተነሳ ሁላችንም እንደዛው ነን። ጌታቸው እኮ በሰው ጉዳይ ነው ብዙ ምጣ በሁሉ ኤግዛክትሊ እሱን ነው እኮ ሰው ተነካ ብሎ ያደገው ዋይሚሴ ነው። ዋይሚሴ እዚህ አሁን 4 ኪሎ ሐውልቷ ጋር ጀርመን ካልቸራል ነበር። አሁን ድሮ የበጎ አድራጎት ድርጅት መደዳ ነበር የሚባለው። እዛች ጋር ክፍት ቦታ ነበረች። ዋይሚሴ እዛ ነበረ። እዛ ድልድዩ ጋር እንትን ማነው ቀበና ወደ ቀበና መንገድ ከመሄዱ በፊት ከስላሴ ጎን ከመሰራቱ በፊት እዛች ጋር ነበር ያለው እኮ አካባቢ። በተለይ አሁን ለምሳሌ 1970-69 አካባቢ ግርማ ከበደ 4 ኪሎም በጣም እንትን ነበረ። የዛን ጊዜ በአጋጣሚ እኔም ራሴ ሰፈሩን ትቼ ሄጄ ነበር። ለምን ብትል ልክ የእናቴ እህቷ እንዳሳደገችው እኔም የቤተሰብ ኃላፊነት መጣብኝ። ለምን ብትል ድንገት ትሞታለች እናቴ። በህክምና ስህተት ነው 38 ዓመቷ የህክምና ስህተት ነው የሚባለው። ባልቻ ሆስፒታል ሄዳ መርፌ ማታ ሲያስላን ነበረ እንድትመረመር ነግረናት ሄዳ እዛው ቀረች። አሁን ስትቀር እኔ ትልቁ ልጅ ያለሁት እኔ ነኝ። 2 ትንንሽ እህቶች እና ወንድሞች አሉ። የእሷ የምታስተዳድራቸው ቤተሰቦች አሉ። ያ ሁሉ እኔ ስር ወደቀ ማለት ነው። ትልቁ ልጅ አንተ ስለሆንክ እኔ ስለሆንክ ምለ ያው ድንገት ስለሞተ ሰው በአርባው ይሰበሰባል። ቤተሰብ ተሰብስቦ ሞግዚት ምናምን ሊያደርጉልን ፈልገው ነበር። ነገር ግን የእነዚህ ልጆች አባት በቀለ ስመኝ ይባላሉ። በጣም ሀብታም ነጋዴ የነበሩ ሰው ናቸው። ሀብታቸውን ምልህ እንደዚሁ ረጭተውት እናቴ ሰብስባ እዛ እኛን ታሳድግ ነበር። እና እሳቸው እዛ ነበሩ የአርባው ቀን እና እኔ ሞክሼ እስካለ ድረስ በጭራሽ ማንንም እንትን ሞግዚት አላደርግም፣ እሱም እንዳደረገ ያደርጋቸው ብለው ጥለው ወጡ። ለአንተ የነ ልጆቹ አባት የአራቱ ልጆች አባት እኔን አባትማ ውሰዱኝ ብዬ ነበር ትምህርቴ እንድቀጥል እንደዚህ ሲሉ ይህ ሰው እንደዚህ ሲያስቡና አንተን ኃላፊነት ሲሰጡ እኛ ምን ብለን እንወስድሃለን አሉና ቀረው። እዛ እኔ እነሱ ሞግዚቶኝ ቀረው ማለት ነው። አንድ ልቅ የቅርብ አጎቷ ዘመድ የቅርብ ዘመድ የሆነ ከፍተኛ ፍርድ ቤት በዛን ጊዜ መዝገብ ቤት
ኃላፊ ነበር። እሱ ግዴ ለምን ያዘጋጃለሁ ይህንን ነገር ብሎ ሳምንት ይቀጥራል። እሱም በአጋጣሚ ሐሙስ ገደማ በአደጋ በመኪና አደጋ ይሞታል። ማንም ሰው ከዛ በኋላ አልተሰበሰበም። በቃ እኛው እንዳለን ቀረን እዛው ቤት ውስጥ። ከዛ በኋላ የኔ ስራ ምንድን ነው? በሰላማዊ መንገድ ወንድምና እህቶችን ያንን ቤተሰብ መምራት ማለት ነው። እግዚአብሔር ይመስገን ያው የኔ አንዳንድ አድቫንቴጆች ይቅሩ፣ ትምህርት መማሩ ይቅር፣ ብዙ ጓደኞች የደረሱበት ምናልባት አልደረሱ፣ ግን እኔ ደስ ይለኛል። በሰላም በጸጋ በፍቅር ነው እዚህ ድረስ ያለሁት። የቤተሰብ ፍቅሩ እንዳለ ነው። መቼም የእግዚአብሔር ፋንታ ነው። ታናናሽ ወንድሞች አንድ ሁለቱ ሞቱ፣ ሁለቱ እህቶች አሉ፣ ልጆች ማለት አሉኝ። ከበርቴ ነኝ። በዚህ ያኛው ሌላው ሞቱ ከበሬታው ቢቀር ማለት ቅድም ስለ ግርማ አንስተን ነበረ። ግርማ ከበደ የዛ ሰፈር ጀምረህልኝ ነው። እሱ የዛ ሰፈር ልጅ ነው። አሁን እኔ እህቶችም ቤተሰቡም እየጎለመሰ ሲሄድ እዛ አካባቢ ደግሞ አንድ ኢንሲደንት ነው ተፈጠረ። ስለዚህ ያ ነገር እንደውም በእኔ በህይወት የመጣ አይነት ነገር ነበር። አንድ ሰው ሲሞት በቃ ተደባድበን የሰፈር ልጆች በመደባደብ አንድ ሰው በመሀል ያልፋል፣ ታፍሰን በቃ እንደ ነፍሰ ገዳዮች ተቆጥረን ነበር። አንድ ሶስት 33 ቀን 30 ቀን ታስሬያለሁ ወንጀል ምርመራ በዛ ኬዛው። ስለዚህ ከዛ ሲወጣ እንጂ አሁን የሚቀጥለው ይህን ቤተሰብ መበተን ነው ብዬ ወደ ቀበና ገባሁ። እና ግርማ ግን አልተገናኛችሁ? አሁን ይሄ ደርግ መጣ። እነ ግርማ የዛን ጊዜ ነው የገነነው። የሰፈር ልጅ ነው። ሰፈር መምጣት አይቀርም መዋል አይቀርም። 4 ኪሎ ሆቴል አካባቢ እንደዚህ የነባር ልጆች ስንገናኝ ኖ እዚህ ሰፈር አትተህ ሄደሃል አለኝ። አንድ እንደውም ስኳድ ውስጥ ያለ የሀፓ ስኳድ ያለ ልጅ ነው የሚባለው። እሱ ጋሽ በቀለ ምን ትሰራለህ? ሰፈሩን ትተህ ሄደሃል አንድ ጊዜ ለምን አትምጣ? ምን ነው እላለሁ። ግርማን ያሳየኛል። ወደ ሽንት ቤት ያልፋል ገላምጦኝ ምን አባቱ ሆኗል ብዬ እኔም ለዛ ለልጅ ነው በቃ አትምጣ፣ ግዴ ለም ሌላ ጊዜ እንትን እንላለን፣ ሂድ አሁንም አለኝ። ሌላ ኢንሲደንት ደግሞ እንዳይፈጠርብኝ በማሰብ እኔም በቃ ከአራት ኪሎ ጠቅልዬ ቀረ እና ግርማ ከዚያ በኋላ እንደምታውቀው ማህበርተኞች አሁን ለምሳሌ ዳሮ ብራና ሰላም ዳሮ ነጋሽ የሰፈር ልጆች በማህበር ያለንን ባሏ የእኛ ማህበር የወጣቶች ማህበር ውስጥ እነ ኮሎኔል ሰይዶ ጀነራል ሆኗል መሰለኝ ወደኋላ አላውቅም። ሰይዶ አብደላ የአምሳ አለቃ ምናምን የነበረ ጊዜ በቃ የሰፈር ያደግን አንድ ማህበር አለን፣ መካነ ስላሴ ወጣቶች እዛ ውስጥ እንዳለን። ዳሮ እንደዚህ ሆነች። ማን ነው ግርማን እንዲያደረገ? እግዚአብሔር ያሳየ። ይተዋወቃሉ አይደል? እዛ አካባቢ ስነግርህ የዛ ሰፈር ልጅ ነው። ሁሉንም ሌላም አንድ ልጅ ነበር ማሙዬ የሚሉትን ማሙዬ ይሁን ስማን እዚህ ብቅል ሰፈር የሚባል ሰፈር አለ። ከተስፋ ገብረ ስላሴ ማተሚያ ቤት ፊት ለፊት አካባቢ ብቅል ሰፈር ነው ምናምን ይባላል ስሙ። የዛ ሰፈር ልጅ አድኖ ነው የገደለው። እና እውነትም ትብዬ እኔ በቃ እኔ ድሮ እየሸሸው ነው ለቤተሰብ ስል እየሸሸው ነበር። በመጨረሻም ተይዞ ያው ቅጣቱን አገኘ። ብዙ 4 ኪሎ ሰው እንጂ ቅድምም ያነሳውልን 4 ኪሎ ትንሽ በሱ እንትን ብሎ ነበር። በጣም ተፈርቶ ነበር። በጣም ተፈርቶ እግዚአብሔር ያሳይ። ምንድን ነው የወጣት ካድሬ ነው ምን እንደሆነ አልገባኝም። ከረምቡላ ቀን የበላውን ልጅ ማታ ገደለው። እንዴ ስነግረ አብሮ ያደጉትን አብሮ ሰኞ ማክሰኞ የልጆች ጨዋታ ሲጫወቱ ያደገው ልጅ እኮ ነው እንትን ሲያሳድነኝ ነበር ያመለ። እኔም እኮ እንደዛ ተገለመጠኝ። ኔክስት ዴይ ያገኘኝ እንደዛ ያደረገኛል ማለት ነው። አይዶ ነው ብቻ የዛ ሰፈር ሰው እንደ ቤተሰብ የተሳሰረ ነው ነው ብለው ነ የዛም ቤተሰብ ከሌ ልጅ ነው። እንደውም ቤተሰብ ሳንፈራ የውጭውን ሰው ነበር የምንፈራው።
لمن لبيت سمن سمن الناس تفعلن ولن إذا سبنا نامش بزوجة جنوك يا كابيس من ده تفعل مالس سرا يجمر مجمرة سرا مجمرة ميكر من أجر بيت كوتشالكو قدي ناتي موتج دروم متاسرة درن ببيت كراينا بكارست بميمات أو قبيلو من مشجران برام عن دامتي عندزي تكمتشي ليلة عندي زمادي بال maybe tak acho na lindau misacho show sportust nabaru man atu man yeah amanach adellem zi dajachu be safar yallo timurt bet haj gize yerezama se le zabadochim simili tafay asafa mulu geta baqitte eshi eshi akacha satu nach timurt bet anachi timurt kifil ala yastamari nacho ya rasab no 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 bohala arbanyoch i don't know arbanyoch bohala tagbare neberu no kazach wotaw malatim 79 akabi tagbare neberu ahun esacho rasab babaragach timurt bet alacho dajachu be safaru eshi ይሄ ባህል ምግብ ቤቱ ጎንጋ አሁን ይሄ ልጅ እዛ ዝም ብሎ አይደል ከሚቀመጥ የባለቤታቸው ወንድም እኔ ከዝኔ ነው አክቹአሊ ማለት አሁን እሱን ይልኩትና እዛ ከሚቀመጥ እዚ ለምን አይውልም እየመጣት ልጅ ይላሉ ይሄዳሉ እዛ ሲሄድ ኮስም ጫወታ አስተማሪዎች አሉ ምን አሉ እዛ በቃ ልክ ከተማሪዎች ጋራ ጫወታ ነው እንደቃሉ ምናምን ከዛ ማስተማር ሰጡኝ አን ሶስተኛ ክፍል እንግሊዝኛ ምናምን ሳስተምር ነበር ስምንተኛ ክፍል መምህርም ነበርክ ማለት ነው አዎ ሂሳብ ደሞ ጎበዝ ነበር እና ስምንተኛ ክፍል ልጆች ቀን ሲወድቁ እዛ መጥተው እየተማሩ ስማቸው 9ኛ ነው ግን የስምንተኛን እንትን ያጠቃሉና ይፈተኑና የዛ የ9ኛ ስላላቸው ትምህርት ቀን 10ኛ ወደ ሲያችን የወደቁበትን ተሸጋግረው ይዳሉ እና ዛ አስተምረለው አንድ አመት እሳቸው ታዲያ ምን ይላሉ መሰለኝ ኮዚ ትጫወታለ ናኛው የሚባል ቲም ነበራቸው ናኛው ነው ዳኛው ናኛው የሚባል ቲም ነበራቸውና ለምን ከነን ያዛሉ እንደው ማን ሰሙት እዚ ላይ ጌታቸው ኳስ ቢደሉ ምናምን እንለዋለን አብዱስ ጫውት ሌላ ነው ዛች ትንሽ ሜዳው ከነሱ ብራኑ ደሞ የሚባል ደሞ አሁንም አለ መሰለኝ እሱን ከነሱ ጋር ለምን ገብታ ትጫውትም እናት ያስምላኛለች እኔ ኳስ ማልሄድም እላቸዋለሁ አሁን ሐምሌ ላይ ሲመጣ በዛን ዘመን ታደሱሱ ቢቀር ለምን ዳኝነት ኮርስ አትገባም ይሉኛል ጋቶች ደቃቸው ኮሜርሻል ስኩል የመጨረሻ ጊዜ ያስተምሩ ነበር የዳኝነት ኮርስ ብሎ ግን እግረ መንገዳቸውንም አስተዳደር ጭምር ይሰጡ ነበር በኋላ እሺ አልኳቸውና ከአንድ አራት አስተማሪዎች ጋራ ሆነን ሄድን ማታ 12 ጀምሮ እስከ 2 ነው እንዲያልቃል አሁን ጋሽነቃቸው ሲያስተምር አፈን ነው የሚያስከፍት ስለኳስ ገብቼ አስተዳደርም አብሬ ቀጠልኩ በዛውና ሁለቱንም አንድ ላይ ነው ወሰድኩ ኮርሱንም አድሚኒስትሬሽኑንም ያስተዳደረ አድሚኒስትሬሽኑንም የኳስ ህጉን እሺ ወደዚህ ከመጣችሁ ሌላ መስሪያ ቤት አልሰራም እንዴ ከኖ ወደ ኳሱ ከዚህ ካቶ እንትና አስተማሪነት በኋላ ዳግማ ምን ልክ ሬጅስትራር ክፍል ገባው እሺ ሆስፒታል ውስጥ የሬጅስትራር ሆስፒታል የሆስፒታል ሬጅስትራር ማለት ሁማንና ሐኪምን የሚያገናኝ ማለት እንደማለት ነው አክቹአሊ ይዛን ጊዜ ገና ነው የነበሩ ሐኪሞች እንደ ዶክተር ጳውሎስ አይነት እንደ ዶክተር ፍቅሬ ስፔሻሊስቱ ኢንተርኒስቱ ሌላው ዶክተር ፍቅሬ ሸቴ የሚባል ሳይካትሪስት ኮብስ ኮብስ ሰዎች ዘመን የነበረ ነው እዛ ክፍል ነው ሆኜ በቃ ያ ጥቁሩ ልጅ ብቻ ያቀርብልን ነበር የሚሉት የሚገር በተለይ ዶክተር ጳውሎስ በጣም እንትናልኝ የሳቸው ሰው አስቀርቡም በቃ አንድ ሰው ሌላ እንዳይመጣ እሱ ብቻ ያምጣልኝ ይላሉ በቃ ሰው ይቀበላሉ ሌላ የሚቀጥሩት አላቸው
በጣም ኃይለኛ ሰራተኛ ነበር። ከዛ ነው ጤና ጥበቃ ሄድከው? ከዛ እዛው እንዳለው ፋርማሲ ቴክኒሽያን ኮርስ ይከፈታል እዛው ተቋርጦ የነበረ ነው እና ሲመጣ ምን አሰብኩ መሰለ ያኛውም ትምህርት አልሆነልኝ ማለት አትሊስት ትንሽ ትንሽ እንኳን ሙያ ይኑረኝ ብዬ እዛ ፋርማሲ ኮርስ ገባለሁ። ፋርማሲ ቴክኒሽያን ሆናለሁ። ላስት ጤና ጥበቃ ላስተማረህ ሁለት ሁለት ዓመት ትከፍላለህ። አሃ በሰራ ሁለት ዓመት ነበር የተማርነውና ለአንድ ዓመት ሁለት ዓመት በአገልግሎት ትከፍላለህ። ቶሎ ወረቀትን ይዛጥጣ የዛን ጊዜ ድራጊስት ባላለ ከሐኪም ጋር አትሰራለህ ከፋርማሲስት ጋር ብረት ሰራና ሱፐርቫይዘር ያድርጓል። በየስድስት ወር ያንተ ፕሮግረስ የምታደርገው እንትን ሪፖርት ይደረጋል ያይገመገምና ድራጊስት ብሎ ይመዘግበዋል። እዛ ላይ አንዱ እንኳን ደከም ካለ ወደኋላ ያስቀርፋል። ምን ድራጊስት የሚለውን አታገኝ። ጤና ጥበቃ ሚኒስቴር ፋርማሲ ክፍል ሶስተኛ ኢንስፔክተር ሶስተኛ ደረጃ ኢንስፔክተር ሆኜ ረዳት ኢንስፔክተር ሆኜ ገባሁ። እዛ የነበሩት ሰው አቶ ኃይሉ ጓደ ይባላሉ ዋና ዳይሬክተር። ምክትላቸው ደግሞ ባሮቱምሳ ካነሳህልኝ ትልቅ ሰው አረጋው እጫት ውስጥ በፖለቲካ ይታወቃል ይላሉኛ። ግን እዛ ብረን ስንሰራ ይሄን ሁሉ አናቀም። ምን አይነት ሰው ነው ግን በሰራ በመናም ስታየው? በጣም ጎበዝ ሰው ፋርማሲስት ነው ሎየርም ነው በሁለቱም ዲግሪ ያለው ሰው ነው። የሚገርምህ ግን ሰው በፖለቲካ ነው የሚያውቀው። ኖ እኛ ደግሞ በኋላ ነው እንዳውም ሲጠፋብን ከሞተ በኋላ ነው እንዳውም እኔ ያወቅኩት። ወንድምየውም ጉዲናቱምሳ ቄስ ጉዲናቱምሳ እሳቸውም በእንዲህ ነው እንትን ያደረጉት። እሳቸውም እንደዚሁ ነው አሉ እንትን በዚሁ በፖለቲካ ጉዳይ አዛም ደሆናል እንጂ እሳቸው እንደዚህ ይገባሉን ብያለሁ አስብ። ሜቢ አቶ ባሮ ሊገባ ይችላል። ምክንያቱም ድሮም እዛ ክፍል ጓደኞቹ የሚመጡት ስማቸውንም ባላስታውስ ከጅማ የአባ ጋሮ ምንትሴ ዘሮች ናቸው። በተለይ አስታውሳለሁ አንድ ቀይ ሰው ያወሩ ነበር ስለ ፖለቲካ ያወሩ ነበር። አይ ቲንክ ሶ ያወራሉ። ክፍላችን የተለያየ ነው። የእሱ ለብቻ አንድ ክፍል ነው፣ የአቶ ኃይሉ ጓዴ አንድ ክፍል፣ የጸሐፊዎቹ አንድ ክፍል፣ እኔ ደግሞ አንድ ክፍል። በዚህ በምትለይ መንገድ ብዙ ሰው ሲያወራም ሰምቼ አላውቅም። ህክምናውም የኔን ህክምና ጉዳይ ነው አይደለም። አይ ባሮቱምሳ ፖለቲካ ላይ ነው ሰው የሚያውቀው የነበረው። ፋርማሲስት ነው እንጂ በሙያው ፋርማሲስት ነው። እዛው ፋርማሲስትነቱን በምክትልነት እየሰራ ነው አይ ቲንክ ተምሮ የሎየር ዲግሪ የሚያገኘው ይመስለኝ። ባህሪው ምናምን እንዴት ነበር? እንደው ስታወሩ ከአንተም ጋር በጣም ጨዋ ሰው በጣም ምልህ እንደዚህ ነገር አለ አይደለም። የትችት አሽሙር ንግግር ጨዋታማ አለ ይኖራል። እናንተ አማሮች እያለም ይቀልድ ብላል። ብዙ ጊዜ የምትሰሩት ስራ ይኸው እንዲህ አለቆቹ ሚኒስትሩ አንድ ነገር ሲያዙት ይኸው ከስራ ውጭ የሚያዙት እናንተ ጥጋበኞች ምናምን ይላል። ግን ዲፕሊ እንደዚህ ፖለቲከኛ ነው እያል አስቡ። ግን ሰው በዛ መንገድ አየሁ። ጥሩ። ከጤና ጥበቃ በኋላ ወዴት ሄድክ? ከጤና ጥበቃ ቤት እኮ ረጅም እንትን ነው። አጠራጠር ወደ ዳኛው እንገባለን። ከዛ ልክ ሁለቷን ዓመት እንደጨረስኩ ደርግም መጥቶ ነበር። ስለዚህ ወጣሁ። በቃ ከጤና ጥበቃ ወጣሁልና በጎ አድራጎት ገባሁ። የደሞዝም እድገት ነው። ጤና ጥበቃ በጣም አይከፍልም፣ በጣም አነስተኛ ነው የሚያደርገው። ላይክ 170 ብር ስንት ዓመት ሲያሰሩን ቆይተው ጮህን ተጫጮህን እንትን ወተን ቴክኒሽያኖች የኤክስሬ የፋርማሲ የላቦራቶሪ ምናምን ቴክኒሽያኖች አንድ ህብረት ፈጥረን አቤቱታ ወተን ደሞዛችን ከ170 ወደ 250 እንዲሻገር አደረግን። የዛን ጊዜ እኔም እግረ መንገደን በቃ ጤና ጥበቃ ያው ነው። ይሄም በጎ አድራጎት ነበር። የቀዳማዊ ኃይለ ሥላሴ በጎ አድራጎት ነበር። የካቲት 12 እዛ ቀዳማዊ ኃይለ ሥላሴ በጎ አድራጎት ጽህፈት ቤትም ነበር። ቤተሳይዳ የቀዳማዊ ኃይለ ሥላሴ በጎ አድራጎት ሆስፒታል ነበር የሚባለው።
እዛ ፋርማሲ ውስጥ ገባሁ። ድርጅቱም አለ ራሱ። አዎ የበጎ አድራጎት ገባሁ። በዛ ድርጅት ከ200 ምናምን 350 ደሞዝ ሳገኝ እዛ ለውጭ ገባሁ። ከዛ እንደውም ያልብትርነት ታሪክ የመጣው በዛ መሐከል ነው። ጥሩ እንግዲህ አሁን ኮርሱ ነው ስርክ እሱ አልቆ አንድ 5 አመት ከሰራው በኋላ ከአንድ ኢንሲደንት ከጫዋታ ወደንቱን ኒዳ ለምሳሌ አሁን የመጀመሪያ ጫዋታን ታስተዋሰዋል። እንዴት ነው መስመር ዳኛው ለሰራ ከማጋ መጀመሪያ የሚገርም ነገር ነው። የኢትዮጵያ ፉትቦል ፌዴሬሽን አንዳንዴ ስታየው ሰውን ማብስሎ ለማውጣት ጥሩ ነው። ምልህ ዛሬ ምንም ጎበዝም ብትሆን ብድግ አድርጎ ከሁለተኛ ደረጃ አንደኛ ደረጃ ምናምን አይሰጡም። ሁለተኛ ደረጃ ተደረግና ከነባር ዳኞች ጋራ ለምን እንድታገኝ መስመር ዳኛ ነው የምትወጣው። ብዙ ጊዜ መስመር ዳኛ ከነ አቶ ዘርፉ የሚባሉ ግርማ ታደሰ የኛ ተጫዋቹ የዳኛው ዘርፉ ጽጌ የሚባሉ ምንም ጊዜው ሲቆይ ሰዎችም እየተረሱ ይመጡ ከነሱ ጋራ መስመር ዳኝነት ነበር። መስመር ዳኝነት ተወጣለ። ከዛ ወደ ዘመኑ መጨረሻ ላይ የጻናት ቡድን ይመጣል። እንደዚህ ያዩ ይመድበዋል። እዛ ላይ እንትን ወደ ፍሽካ ትገባለ ማለት ነው። ከዚህ ትጀምራለ ማለት ነው። ላይክ የዳኛው ሲ የጎርጊስ የኤልፓሲዎች ምናምን የትልልቆቹ ቡድን ካንተ ጋር አደጉ ይሉ ምን ተጫዋቾች ነው ሲያጫውታቸው ላይ ያገኛቸው ተጫዋቾች ትልልቅ እና አሉ። ለምን ይኖራል? ጥሩ እስቲ በኋላ እንት እናረጋቸዋለን። ፖሽላ ነው ብዙዎቹ እኔ በደም ትዝ የሚሉኝ የዳኛው ልጆች ናቸው። ለምሳሌ እናንተና አንዳ መጸኛ ነበር እንደውም ላይም ወጥቶ ጠቆር ያለ ልጅ ማህልም ይጫወት በጣም ጎበዝ ልጅ አይደለም ኦ እናንተና ሁሉ ማነው ገዛኝ በኋላ ለኢትዮጵያም 7 ተጫውታል መሰለ በቴስት ግርማ አስመሩ ኢትዮጵያ ብሔራዊ እንትና ካሳውን ገብረ ህይወት ፖሊስ ወሜድ ላይ በኋላ ይደበደበኝ መጣበት ይሆናል ደውል አንደኛ አልፎ ፌደራል ዳኛ ሆነዋል። እዚ ከዛም እኔ ገና አንደኛ ስመጣ ዘለ ሄደው እንደው ወደ ኢንተርናሽናል ይገባዋል። እና ከኮሚቴ ሰዎች እንዲው አንዳንዶቹ ምንድነው ነገሩ ለምንድነው አስፈሪና ምናምን ጫንጮ ሜዳ ተማር ቤት ሜዳ ማንንም የሚጠብቀ የሌለበት ደለደላል እድገቱስ እንዴት ነው ትደርሳላችሁ ያሉ ያሹናል። ምን ተጽዕኖም ነበረባቸው የነበሩት ኢንተርናሽናሎች ቦታ አለቀም ብሎ አንቀው ይዟል። እርግጠኛ ነኝ እኔ በዛ ነው ሞስ። እሺ ከዛ ምን ሆነ መሰለ አንድ ጊዜ አንድ መጥፎ ጫዋታ መጣ። እኔም አላወቅኩትም። የተመደበው ሰው ሌላ ነበር። አክቹዋሊ ጌታቸው የአልቢትር ኮሚቴ ጻፊ ሆኗል ዳኝነቱን ትቶ። እሺ ክብር ዘበኛም ይጫወት ነበር ጎልኪፐር ይሁን something። እሺ እሱ ለእሱ ነበር አሁን በምን እንግዲህ አውቆም መሰለኝ የቀበናና ዳና ሰላማዊ ቀኑስ ጫዋታው ጃን ሜዳ። እሺ የነሱ ሰፈር። እሺ የቀበና ሰፈሩ። አዎ እኔም ባለማስተዋል ለካ ይዛ ሰፈር ሰው ነኝ። እሺ ስለምኖርበት ማለት ነው። እሺ ጫውታ ስም ተቀይሮ እየሰጠ የዳኛው ስም ቦታ የኔ ተሞልቷል። የዳኛው ተሰርሶ እሺ ጌታቸው ነው ሶሪ። እሺ የሱ ስም በሱ ስም ፋንታ በቀለ ተብሎ ተሞልቷል። እሺ ከዛ እንትን ሰላማዊ ቀንሶች እንደጋሽ እንዴት ነው እንዴት አንተ ታጫውተናል ነው ለምን ከዚህ በፊት ታጫውቻቸው አላውቅም ምናምን ስላቸው አይ እንደው እኮ ምን ነው
እሸቴ የሚባለው ይሁን ወይም ገበየው የሚባለው? እሸቴ ገበየው ኖ ኖ እሸቴ ሌላ ገበየው የሚባል አንድ አምስት ቁጥር ነው እንደ ያላችሁ እነሱ ይመጡና እንደ እርዚ ያደለም የምትኖረው ሰፈር ነው ሰፈር ነው ምን ይልክ አይደለም ወይ መስራው ነው አና ታዲያ ቢሆንስ አሉ እኔ ስቲል አልገባኝም ለምን ነገር በኋላ እንዳ ታዲያ እንዴት በሰ አሁን ሲገባኝ ነገሩ እንደውም ኦኬ በክስ ሪዘርቭ ላይ ያዝላችሁና ጨዋታው ሌላ ጊዜ እንዲሆን ይደረጋል ብዬ ስል ተጠራጠሩ አየ ፎርፌ ቢሆንስ አዎ ቢሆንስ ብሎ ነው ሰ የፈለገውን ያርገን እንጫወታለን አሉ ቀበና ደግሞ ደስ ብሏቸዋል ቀበና ደግሞ እንደውም አስታጥቄ ዘመን ይልንታቀው እንደሆነ ከኛም ጋር አርቢትር ነው በሰፈርም ጓደኛችን ነው እኔ በመሆኔ ደስ ብሎታል ፍልክልክ እኔም ስቲል አልገባኝም የሚገርም እኔ እንደዚህ አይነት ነገር አላቀምኩና በኋላ ሹም ደስ ብሎታል እንዴ ጫዋታው ተጀመረ ተጋጋለ ደነስ ጫወቱ ሰላማዊ ቀኑሶች ታቃቸዋል እንዴ ጥክ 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 ጥባ አደረጉና 3 ለ2 3 ለ1 ሆኑ አበዱ እንግዲህ እንትኖች ቀበናዎች ከዛ ኃይሌ ሳጅን አምስት ቁጥራቸው ግዙፍ ነው ግዙፍ ይት ኳስ ያገኝ ብቻ እየነዳ ሲሄድ ያ ከሄዱ ኔታ ያስታውቃል እሱ ወይ ሊጎዳም ይችላል ወይም እሱ ሰው ሊጎዳ ይችላል ምክንያቱም በልህ አይነት አካሄድ ስለሚል ጣሰ ምን አለ ሄደልህና ወደ ግብ ሲመታ ኳሷ ወደ ፎሪቶ ጣለች ግን አንድ ልጅ ሲያደናቅፍ ኳሱን እንደ ለማስጣል እሱ ሲወድቅ በዛ በታኬታ ደረቱ ላይ ረግጥልህና እንደ አንደረደረው አላለ እኔን ለማሸወድ አይነት ማለት እንደ አንደረደረው ሰው ተንደርድሮ ሲወጣ ከሜዳ ወጣ በል እንዳትመለስ እዛው ቀረልኩት ማለት እንዳትመለስ ያን ጊዜ ቢጫና ቀይ ካርድ የለም እሺ ምንድን ነው ያኔ እንት ምታርጉት ኖ እዛው ውጣ ነው የዛን ጊዜ በስልጣን እዚህ ጋር ነፍተ ጽፈ ውጣ ትላለ ታሳየዋል በእጅ ምልክት ይወጣ ቀይር ቢጫ ሲሆን ያው አይ ቢጫ ሲሆን ትነግረውና ሁለተኛ እንዳይደግም ጫዋታው ትቀጥላለ እሱ እዛው ይኖራል ማለት ነው ካርድ ስለሌለ እሺ ዋላ እንዳትመለስ እኔ ተገባ ጫዋታውን አቋርጬ ነው የሚሄደው ከዛ እንዴ መጣለው ሲል በሕግ አምላክ እንግዲህ እንዳትገባ አልኩት በጋምላክ ለምንድን ነው ያልኩ አንተ እሱ ቆይ አንተ እግር ኳስ ዳኛ ነህ ሜዳ ውስጥ እንዳይገባ ነው መከልከልህ ነው እኮ በጋምላክ ሲባል እኮ ሌላ አንተ ነው ያ እንዳትገባ ማለት ነው ስትሬስ ማድረግ ነው ሰውየው ላይ አደጋ ደርሷል አሁን እንዴ ጨፍልቆት እኮ ነው ሄዶ ደረቱን አለደህራ የጭካኔ መታወደለም ያሁን በጭካኔ አካሄድ እንኳን ስትመታ አሁን ሶ ኢዚ ሁሉም የማይቁት ታስወጣለ ኢሚዲየት አይደል እንደዛ ማለት ነው ሄደ ጨዋታው እስከሚያልቅ ድረስ ልብሱን ግጥም አድርጎ ለወጠ ልክ ጨዋታው አለቀ ሲባል ከጀርባዬ በኩል ሮጦ ይመጣልህና ጥርቅም አድርጎ እንደዚህ ይዘኛል አሁን ሳይል የተጫዋች እጅ አይደለም የሲቪል ልብስ ነው ሂውጅ ነገር አላፈናፍናልኝ አሁን ልጆቹ ሊደባደቡ ሲመጡ እኔም በሱ ላይ እየተንጠራራው በርግጫ እያልኩ አባይ ኑቱት እያለ ነው እሱ ሊያስመታ ነው ያዟል ከዛ የሚቀጥለው ጨዋታ ላይ ዳኞች ነበሩ ስለ ሽማን ደፍሮ በተለይ ሮጦ ይመጣል አጠገቤ ከዛ የፌዴሬሽን ጻፍ የሪሜምበር ትዝ ይሉኛል አንድ ሻምበል የነበረ ነው ሻምበል መቶ አለቃ እንደዚህ ናቸው ምክትል መቶ አለቃ ሆኖ ደግሞ አንደኛ ጣቢያ አዛዥ ነበር ጓደኛዬ እሱ ማብሮ ተፈሪ መኮንን ተማሪዎች ነበር መኩሪያ በራ ከቡና ይቅርታ ሁላ ሚኒስትር ነበሩ የአገር አስተዳደር ባንድ በደርግ ዘመን እሱም እዛ አለ ሮጦ መጡ አሁን ግን ይረዳህን ሰው መጣል ኖ አይደለም ቆይ እሱን እነግራለሁ እኔ አይደለም የመጣው አሁን እንደዚህ እንደያዘኝ ነስለሽ ይመጣሉ ሁለቱም ወታደሮች ይመጣሉ ልቀቀው ይለዋል ጸሐፊ የነበረው የፌዴሬሽን ያሉት የፌዴሬሽን ጸሐፊ ነበር ምሉ መታለቃ ሻምበል ምል ረጅም ጊዜ ነው ኦቨር 50 ይርስ አሁን ያነሳልና
ለቀቀው ብሎ ሽጉጥ ያወጣል ምን ብሎ ሲል ጆሮ ግን ጓጓ ሲያደርግ ስለሺ ቦክስ ሲሰነዝር ይመጣና ለለላ ለመስለኛል ለኃይሌ ሳጅን ነው የሰነዘረው እሺ ግጥም ነው ይዘው ያዘኝን ትመታለህ እንጂ እኔን ትደበድበኛለህ በቃ ጭግጭ አሁን በዚህ ማከል እኛም ሰላም አገኘን ብትናሉ እሺ ከክብር ዘመኞች ደግሞ አንደኛ የነሱ ቲፎዞች ናቸው እዛ ሚኖሩት በሙሉ የቀበና እዛው ነው ያለው እሺ በኋላ ምንድነው ብሎ ስጠይቁ እንዴ ዳኛው እሱ ነው ያሸነፈን ብሎ እንዴ እሱ ሊጫወትላቸው ነው ወይ ብሎ እነሱን ማባረር ጨርቃቸውን ጥሎ ወደ የሰፈር ተበታተኑ ጨዋታው በዛ ምን ግርግሩ በዛ በቃ ምንም የዛን ሰዓት ዲፕሴ ሁሉ ተበጫጭቋል ምን ትንሽ አብልም ነበረችን ሰውድ ካለች ሪፖርት ተደረገ እነሱ ከዚህ በፊትም ጥፋት ነበራቸው መሰለኝ ቀበናናዳዎች ተሰረዙ እሺ እንግዲህ ያጠፉትን ጥፋት ደግሞ መክፈል አለባችሁ ወይ በዛው ተሰረዙ በቃ ተብሎ ምን እንደሆነ አላቅም እኔ ንብረት የወደመውስ ብዬ የዛን ጊዜ አልቢትር ኮሚቴ ጻፊውን ሰብሳቢ ይጠይቃሉ አይ አንተ ደግሞ በማመልከቻ ፍርድ ቤት ነው እንደ ኮስ ሜዳው ደግሞ ወደ ፍርድ ቤት ተለወጠ ተውት አልኩና ተው ጨዋታ አቆምኩ ዳኝነቱን አቆምኩ አቆምኩ እኔ በጓድራጎት አሁን እንዳልኩ እንዲመላለሳለሁኝ ከስንት ዓመት በኋላ መሰለኝ ከአምስት ከስድስት ዓመት በኋላ ስድስት ዓመት ሞርዛ እኔ እንጃ ስድስት ዓመት አቋርጫለሁ አሁን በማከል አቶ አሰፋ ንጉሴን ታቋረጠ አዎ አሰፋ ንጉሴ እንዴ ሳች ባልቢትሩ ቼ ጻፊ ብዙ አመሰርቷል ጊዜ ትሬኒንግ የሚሰጥ ለነበረ አርቢትሮች ኮርስ ምናምን ጎበዝ ከክቡር አቶ ይነቃቸው ቀጥሎ በዚህ በትምህርት እንትን እሱ በጣም ጎበዝ ነው አሁን እሱ ጀርመን ትምህርት ቤት እዛ 5 ኪሎ ፋርማሲ አሁን ይሆነው የፋርማሲ ስኩል ኦፍ ፋርማሲ ነው መሰለኝ እሱ ከታች ወደ ቤቱ ይሄዳል ወደ ላይ ወደ አፍንጫው በር አካባቢ ይሄዳል እኔ ከቀዳማዊ ስላሴ ሆስፒታል ወደ ቤቴ ወርዳለሁ ወደ 4 ኪሎ ቁቁል ወደ ቀበና ወደ ታች ሁልጊዜ እንገናኛለን ጧት ማታ እንደው አንችልጭ ደው ያን እንዳይነት ሽንጥለሽ መጥፋትሽ ነው ይለኛ ይጨቀጭቀኛል ጧት ማታ ያን አሁን ከምን እንዳሰበው አላቅም ቆይቶ ከርሞ አንድ ቀን በቃ እንግዲህ ተለያየን አይደለም አለ ከሱ አለች አሁንም ለማስተዋሻ ቤት አገኘዋት በቅርብ ቀን ሳገላበት የድሮ እንትን ትንሽ ጉርድ ፎቶግራፍ የራሱን ያወጣና በቃ ለማስተዋሻ ካይህንን በላይ አንተን ፎቶግራፍ ስጠኝ ይለኛል እኔ ምንም አልተጠራጠርኩም እሺ ጋሽ አሰፋ አልኩና ሰጠሁ በይ እንግዲህ እሑድ ጨዋታ ይመጣልሻል ብሎኝ ሄደ እሺ ከዛ ይየስል ድልድል የሚላከው ሐሙስ አርብ ነው ለቅዳሜና ለምን ላስት ሐሙስ ይመጣል አንድ ጌታቸው ይሃባ ምን ነው አለ ወረቀት በተኝ ይዛ ተላላኪ ይዞ ይመጣል ፖስታ ጋሽ ወቀረልኛል ደከት መጣ አንተ ተስንት ዘመን ምናምን ስለ አይ ለሶ ፖስታ ስትተብዬ ነው የምን ፖስታ ጋሽ አሰፋናችሁ ላኩት ሳይው ከኢትዮጵያ ፉትቦል ፌዴሬሽን ዱሮ እንደሚላከልን ውስጡ የማጫወቻ ፎርም አለ ያ የሰጠውትን ፎቶግራፍ የስታዲየም መግቢያ ሰርቶልኝ ተሸራ መግቢያ ተሸራ ነው ተሸራ የመታወቂያ ነው መታወቂያ እኮ ተሸራ ነው ለተጫዋች ነው ተሸራ እሺ አሁን እሱን ይዞ ይመጣና ሳይው እውነቱን ነው እንደ ሰው ይቀርብዛል እውነቱን ነው ምን ትጥቄ ምን እንዳለች ነች እንደነበረች አቋርጭ አለውኝ ትሬኒንጉም የለ ምንም አባቱ ይሆናል ብዬ የሰቀልኩት ልብስ ለብሽ ያመጡ ጨዋታ በዛው ጀመርኩ ቀጠልኩ አሰፋ ነው ያመጣ ማለት ነው የመለሰኝ ለመሱ ነው ከዛ በኋላ ስንት ተስፋ ያለ ሰውዬ ይለኛል ልብ በል እኔ አንደኛ ደረጃ ነኝ ከኔ ጋር እኩል የነበረው ሰውዬ ኢንተርናሽናል ሆኗል እሺ ጨዋታ ልብ የሚጠፋው አንተ ነው እዛም ሆኖ ይሆናል እንግዲህ መቀራረብ ምናምን እንደው ማደግደግም ወጣ ገባ የሚያስፈልግም እንደሆነ አላውቅም ጫንጮ ላይ ተሰጠ ጫንጮ ማለት ሱ ሌላ ነው ሱ ሌላ ጊዜ ነው እዚህ
ይሄኛው ጨዋታ አዲሱ በኋላ ነው የጫንጮ ጨዋታ። አሁን በቃ ወዛ ቀጥል ምን ብዙም አልቆየሁም። ከአንደኛ ደረጃ ወደ ፌደራል ትምህርትና ፈተና መጣ። ይቅርታ። እሺ። ትምህርትና ፈተና መጣ አለፍኩኝ። ኢሚዲየትሊ አንድ አመት ውስጥ ደግሞ ኦል ዚስ ነገሮች ምን የአዲስ አበባን ተመልካች ከነባር ዳኞች ጋር እንደው ተሰላጅቶም እንደሆነ አላውቅም። ወጣቶቹን አምጡ ተባለ ምናምን ሆይ ሆይ ተባለ። እኔም ወደ ኢንተርናሽናል ደረስኩ። ላሉ ያ የጫንጮ ግን አንተ የምትለው እሱ ሌላ ችርቻሮ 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 ሰመነክ አይደሉ ጅምላና ችርቻሮ ይባላል። ችርቻሮ የእነሱ ጨዋታ እዛ ጫንጮ አለ። ብዙዎቹ የፌዴሬሽንም የተመዘገቡ ናቸው። እዛ ታገኛቸዋለህ አንዳንዶቹን። እንደውም አንድ ማነትስ ተወልደ መድህን ነው የሚባል ጎበዝ ተጫዋች ፈጣን ጎዳና ውስጥ ይሁን ምናምን ወደ ስምንት ቁጥር የሚጫወት እሱም እዛ አንድ ቀን ጫንጮ ሜዳ ላይ የኔን ካርድ ቀምሷል መሰለኝ። አንድ ጊዜ እዚህ ምንድን ነው የተፈጠረው? እዛ ከረሜላ ይዞ መጡ። ከረሜላ ይዞ ይመጡልሃል፣ ይመጡና ይበትናሉ። እዛ እንግዲህ ገበሬዎች ምን እረኛው ትላለህ፣ እዛ ዙሪያ ያለው ሰው ሜዳውን ከቦ ለእነሱ ነው ሆ የሚለው። እነሱ ከረሜላ እና ሌላውን ነገር ነው እንጂ ኢቨን ቲሞቹንም በደንብ ልብ ብሎ የሚያውቁ አይመስለኝም። ባላ አንድ ኢንስደንት ተፈጠረልህና ግብ ጠባቂ ይረብሻል። ተማታ ይሁን አላውቅም፣ አስወጣለሁ። እንዴት ግብ ጠባቂ ይወጣል ብሎ ያብዳል። ህጉን አያውቁ አይደኖ እንግዲህ ንብናቀል ከዛ በኋላ ሌላው ተከላካይ መጥቶ ካፕቴኒውን ተከላካዩ መጥቶ እሱም እንደዚሁ ይደረባል፣ እሱንም ያስወጣል። ለሶስተኛ አንድ ልጅ ደግሞ እንደዚሁ። ከዛ በኋላ የእነሱ የችርቻሮ ኃላፊ መሰለኝ ስሙን ዘነጋሁት፣ ረጅም ጊዜ ነው። እሱ ይገባል። በቃ ተውቆ ደ ለምን ያረጋጋለሁ አለ። አረጋጋቸው፣ ሰላም ፈጠሩ። ምን ይሁን ነው የምትሉ? እንዴት እኔ አይደለሁም እኮ ስለ ህግ፣ አሁን እኔ ላስከብር ነው ህግ እዚህ ያለሁት እንጂ ህግ አውጪ አይደለም። አንተን እንደዚህ ነው ልልህ አይደለም። በት እዚህ ለኛል አንድ በአንቢስ የሚሰራ ልጅ ሰላማዊ ልጅ አለ። በቃ እኔ እገባለሁ፣ ፖተሪ ውጡ፣ ኑ እንጫወት አለ። ተጫወቱ። በግልባጩ እነሱ አሸነፉ። የሚገርም ነገር አሸንፎ ደስታው እንዲህ እንዳይመስል፣ እኔ አንድ ከርካሳ ወቅት ዋገና ልጅ ነበረች። በእሷ ወደ ቤት ሄድ እስቲ ጎራ እንበል እና ምሳችን እንብላ ብለን ስንገባ በቃ ተንከባክባ በህግ አምላክ ሆንም ልቀቁኛ ትቀቁ። እኛ እኮ ኖ ቅድሙኑ እንደዚህ ብትሆኑ ይሄ ሁሉ አይፈጠርም። እኔ ዳኝነቴን ሰርቻለሁ፣ እናንተም ጨዋታችሁን ተጫውቻችኋል፣ አልፈልግም። በዛ ተገላግለን መጣ። እንደው በቂ እንትን ልበልና እንደው ጫንጮ አካባቢ ዛ የሚጠብቅህም የለም፣ ፖሊስ የለም፣ ምንም ያን ሁሉ አትፈራም። እንደዚህ ምን ያስፈራሃል? ህጉን በትክክል መተርጎም ብቻ ነው፣ ሌላ ምንድን ነው? ያው ቅድም እኮ ሊመቱ ነበር አለ። እነኛ ክቡር ዘበኛ ባይደርስ እዚህ እኮ የሚደርስልህ የለም። እዛ ይኸው ሰውዬው መቶ እንጂ ሬሳ ሊሄድ ይችላል። ከዛ ሽጉጥ ግን አለ። እሱ እዛ ቦርሳ ውስጥ ነው። እንዲሁ አይ ብዙዎቹ ማስፈራሪያ ይይዛሉ። እንደውም እኔ አንዳንድ ነገር ሰምቻለሁ። እኔ ግን ኖ ቢይዝም ቦርሳ ውስጥ ነው ያለው። ምን ተማምኖ ነው ይባባል አንዳንድ ጊዜ። ምን ተማምኖ ይላሉ። እንደዛ ምድረነፋ መደንፋት እኮ አይደለም፣ ህግ ነው የማስከብረው። እሱ ልክ ነው። በዚህ ሰው ያምናል። ሌላ ምንም አታደርግ። በኋላ ራሳቸው ሲገባቸው ዛስዋ ረውጠው መጥቶ ይቅርታ ይጠይቋል። ተሸናፊውም ይቅርታ ይጠይቃል። ያለ ነገር አሁን ያ ገብረ መድህን ነው ወልደ መድህን የሚባል ልጅ ሳምንት እሑድ ሜዳ እንገናኛለን ስታዲየም ውስጥ አንድ ፋውል ይሰራና ደመቅ ያለ ፊሽካ ስነፋ በቃ መጥቶ ግሬ ላይ መውደቅ ነው የቀረው። ምን ሆነሃል አልኩት። ምን ሆነሃል? ገና እኮ ግሳጼ ነው። አይዞ ምን ሆን ግራ እንደንዳወክ ጋሽ እንዳታስወጣኝ አወቁ። አሁን ኖ ስማ፣ ህሊናህን አረጋግተህ ተጫወት። ያ ኢንሲደንት አልፏል። ለዛ ጊዜ አለፈ አለፈ። እዛ ሲል
አሁን እዚህ የምትጫወተው በሰላማዊ መንገድ ተጫወት። እንደዛ ካጠፋ አልምር ግን ሪላክስ አድር ግዴለም አይሰማልኩ ፍቃ ከዛ በኋላ ኖርማል ጫወታውን ተጫወት። አሁን ስለ ፊሽካ ስታወራ ነበር ሞቅ ያለ ነፋው ብለ ምን አይነት ናቸው አሁን ፊሽካ ደረጃዎች? ሁለት ሶስት አቺ ፒው ምታረጋት ሳንተ አቁም ፒው ታረጋል አቁም አንተ እቺ ነች ከባድ ትንሽ ከበድ ሲል ሞቅ ታደርጋታለ ትንሽ ረዘም አርገ ኮስተር ትላል። በጣም መጥፎ ሲሆን ግን እሪ ብለ እንደመጮህ ቁጠረው ያቁታል ተጫዋቾቹ አይ ቲንክ ዘይ አንደርስታንድ። አንድ ጊዜ እንደውም ላስታውስ ልጁም ትዝ ይለኛል ቡታ ቡታን ቡታ አስመረው ሰባት ቁጥር ጫወት የነበረ አንድ የዋህ ልጅ አለ አቀርቅሩ እንደሰበታ እንዲህ ብሎ ጫወት በራሪ ኮከብ የነበረ አቦነ ይሄ እንደዚህ ያጎብድዶ በመስመር ላይ ነው የሚሄደው እኔ መከተላለሁ። ያ ገና ኳሷን ይወል ከሲነዳ ቆይቶ እንዲህ ሲያነሳት ይሄን እንዶ ሊቀለጥሞ ገና እግሩን እንደዚህ ሲያደርግ እንዴት እንዳየሁትም እኔ ራሴ አይገባም። ገና እግሩን ሳይ ዋይ በየስነፋ እነዚህ ነው ማለት እንደዚህ ነው የተው አቆመ ግዛው እንዳያዘ ሳይለቀው እግሩን ማለት እና ልጅም አልፎ ሄደ ኳሱ ቆሟል ሳይመታ ሳይቀለጥም ዳነ ያለች የአምቡላንስ አይነቶች ጋር አዎ እንደዛ ነው ፕሮቴክት ተጭ ደናዎችን ተጫዎች እንዳይጎዱ። ድሮ እኛ ኮስ እንዲው ጨርቅ ኳስ እንጫወት ኳሱ በመልጥ ቅልጥሙን አትልም ወይ ነው እኮ ተዛዛው ኮቾቹም የሚያረጉት ነገር አይደለ አጥም በቀለ እንደውም በቀለ በምን ይታወቃል በጣም ኳስ የሚችሉ ተጫዎችን አያስነካም ሁሉንም ነው አይ በጣም ኳስ የሚመርቷሉ በተለይ ኳስ ይዘው የሚመርቱንማ ፕሮቴክት ማረጋለ ፔሌን ውሰድ በ16 አመቱ የተጫወተ ጊዜ ፖርቹጋሎች የሰሩትን አይታላል አንተ በፊልም አይቷል በፊልም አይቷል እንግሊዝ ያለማንጫ እኔ የዛን ጊዜ በደንብ ቴሌቪዥን እንግሊዝ ያለማንጫ ላይ ነው እሱ እንዴት እንደሚመቱት አው በጣም ይመቱት ነበር 6 ነው 7 እየተከታተለ ነው እኮ የቀለጠመው ገና አንድ ሲነካ ማስቆም የለብህም እንዴ እንደዛ ነው እንግዲህ በዚህ ብዙ አድናቆት ያለ በተለይ ኳስ የሚችሉ የበተከላካይ የሚመቱ እነኚህ ዛሬ በቀለ ነው በነፃነት እንጫወታለን ይላል እነሱም እኔ እንጃ እንደዛ ሲሉ ሰማን። ለምሳሌ ያንዳንዱ ቲም የሚያወራውን ወሬ ይመጣል ምን እንደሚል እኔ ራሱ 77 ኤልፓዎች 77 ከቀይ ባህር ጋር ስንጫወት አንተ ላይ ያጫወከን እኔ አትዝማይ ላስ ማታቀኝ። ተመልካቾቻችን ከኢንተርናሽናል ቢትር በቀለ ኪዳኔ ጋር ረን ቆይታ አላለቀም። ጨዋታውን ድዳችሁ ተስፋ አረጋችሁ ሳምንት ተመልሼ እመጣለሁ።